በማይጠብሪ ግንባር የተሰለፈውን አርቢ አንድ የተሰኘውንና በምግበይ የሚመራው የሽብር ቡድኑን ኃይል 9 ክፍለ ጦሮችና 1 ሻለቃ የመከላከያ ሰራዊት ከሌሎች ጸጥታ ኃይሎች ጋር በመሆን መደምሰሱን አስታወቀ። ይህ የጠላት ኃይል ጎንደርን በመቆጣጠር የሁመራ ኮሪደርን የማስከፈት እቅድ የነበረው ነው። አስማማው ነው። እነዚህ በማይጸብሪ ግንባር ያሉ ተራራዎች የመከላከያ ሰራዊታችን ከሰሞኑ የጀግንነት ውሎ የታየባቸው ናቸው። ኢትዮጵያን ለማፍረስ አልሞ የተነሳው የህወሓት የሽብር ቡድን ምግበ በተባለው የጦር መሪው አማካኝነት አደራጅቶ ይዞት የመጣው አርሚያን ተብሎ የሚጠራው ጦር በእነዚህ ተራሮች አይቀጡ ቅጣት ተቀጥቶ ብትንትኑ ወጥቷል። እዚህ ላይ የተሰለፈው ኃይል አርሚ አንድ ብሎ የሚጠራው ጀኔራል ምግበ የሚመራው 9 ክፍለ ጦሮችና አንድ ሰርዶ የምትባል የኮማንዶ ሻለቃ ናት በመፈራረቅ የገቡት። ይሄ በሆነበት ሰዓት መጀመሪያ ያደረግነው ምንድን ነው? ስፓልቱንና ወደ ላይ ፍላጎቱን ለማለት የሚገባውን ኃይል እየተከላከል በትናንሽ ቆረጣዎች እየቆረጥን የገባ ኃይል እንዳይወጣ ነው ያደረግነው። አርሚ አንድ የሚባለው ኦልሬዲ ከጫታው ከንትን ውጭ ሆኗል፣ ከጥቅም ውጭ ሆኗል። አንድ ይሄ ነው። ሁለተኛ ወደ ጎንደር ቆርጣለው ያለውም ኃይል የአርሚ ሁለት የሚባለው ጆን የሚመራው እሱም እስከ ጋሳ ደርሶ ነበር። እሱም አልተሳካለትም። በከፍተኛ ደረጃ ነው ጉዳት የደረሰበት። አዲስ ዓመትን ምክንያት በማድረግ በማይጸብሪ ግንባር ከሚገኘው የመከላከያ ሰራዊቱ ጋር በዓሉን ለማክበር ሰሞኑን ወደ ግንባር አምርተው ለነበሩት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የጦር አመራሮች በሰጡት ማብራሪያ ላይ እንዳሉት የግንባር ጠላት ጎንደርን የመቆጣጠር ህልም ይዞ በተደራጀ መልኩ የመጣበት ነበር። አንዱ በዚህ በማይጸብሪ አድርጎ ይሄ ደጋውን ይዞ ወደ ጎንደር በመግባት ኮሪደር የሚባለውን መቁረጥ ነው እና ኮሪደር አስከፍታለሁ ነው ራሱ አላማው። ማለት ኮሪደር አስከፍታለሁ ነው። ኮሪደርን ለማስከፈት በቀጥታ ከኮሪደሩ ጋር ከመጋጨት በዚህ አድርገን እንውጣ ነው። በዚህ አድርገው ሲወጡ ደግሞ እንዴት ነው ያደረጉት? ፊት ለፊት ያለውን መከላከል በመተው ማጠፍና ይሄንን እዚህ ያለውን ሰራዊት ራሱ መቁረጥ ነው። ይሄን ለመደገፍ ደግሞ በጋሸና አድርጎ ወደ እንትን መቁረጥ ነው። አዎ ይሄ ነው እቅዱ የነበረው። ጠላት ሾልኮ በዚህ በታች አድርጎ በአንበራ አድርጎ በመናፈሻ አድርጎ ይህ አዲስ የሚሰራው መንገድ ተከትሎ ወደ ላይ ነው ወጣው። ላጎታቸው ቅዳቸው ጎንደር ለመገስገስ ነው። በተጨማሪም ምልክቶቹ የታዩት ይሄ ጽንፈኛው የቅማንትን አንዳንድ ምልክቶች ነበሩ፣ አይከልና ጭልጋ አካባቢ። ሁለተኛ ደግሞ ታች ቦርደር አካባቢም ይሄ ስደተኛ ብሎ በስመ ስደተኛ ወደ ማዶ የተሻገሩት ትግርኛ ማለት ትግራይ ተወላጆች አሰልጥኖ ወደ ቦርደር አስጠግቷል። በሽንፋ አካባቢ ቅንጅቶ ተሳስሮ ጎንደርን ከመቆጣጠር ሁመራን ይህንን ወደዚህ ከሱዳንም ከማንም የሚፈልጉትን ከውጭ የሚፈልጉትን ኃይልም እርዳታ እነሱን የሚደግፍ አካል ለማግኘትም ጭምር ነው እቅዱ። የቅማንትና ኦነግ ሸኔ ተላላኪዎችን ጨምሮ በርካታ ኃይል አደራጅቶ የመጣው የጠላት ኃይል በጀግኖች የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻዎች በተቀናጀ መልኩ ህልሙ ሳይሳካ መደምሰስ ተችሏል። ለዚህም የተቀናጁና የተናበቡ ማጥቃቶች መካሄዳቸው ለድሉ ምክንያት እንደሆነ የጦር መሪዎች ተናግረዋል። ውጊያውን አሸንፈን እንድንወጣ ወኔና እልህ ያስፈልግ ነበር። ሰራዊቱ ተጎርቶታል። ውጣ ወረዱን መሸከም ነበረበት። ውጣ ወረዱን ተሸክሞታል። የህዝብ ድጋፍ ያስፈልግ ነበር። ህዝብ ድጋፉ ሙሉ በሙሉ ደግፎናል። ከዚህ አንጻር ስታይ ውጊያው በጣም አመርቂ በሆነ የመንግስት ፍላጎት በሚያሳካ መንገድ ውጊያውን እዚህ ነው የጨረስነው። መጀመሪያ ከባድ መሳሪያዎቹን አጠፋንባቸው። አመራሩም እዛው ነው የተገኘ። ስበት ማዕከል በደንብ ነው ያነጠር ነው። የውጊያ አካሄዳቸው መንገድ መቁረጥ ስለነበረ ይሄንን እንዳይሳካላቸው አደረግን። ስለዚህ የወጣው ኃይል በጣም እንትን ነው። ውሃ የበላው ወደ 60 ምናምን ነው። ውሃ አለ እዚህ በዚህ ምንድን ነው ስሙ አርቦሮ ወንዝ የሚባል ወደዛ ገፋ። ከኋላ ሲከተል ውሃ ብቻ የወሰደው ከነ መሳሪያ ማለት ነው። በዚህ መልኩ ሽንፈትን የተከናነበው የህወሓት የሽብር ቡድን ኃይል በዚህ አካባቢ በምትገኘው በጭና ቀበሌ ንጹሐንን በመጨፍጨፍ ጭካኔን የሽንፈቱ ምላሽ አድርጓል። አሁንም ግን ይህ ኃይል ከነኩ የዓላማው እስከ መጨረሻው ይቀበር ዘንድ የድል ሰራዊቱ በወኔና በአገራዊ ፍቅር ስሜት ውስጥ ሆኖ የጀግነት ውሎውን ማሳየቱን ቀጥሏል። የብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሠረታዊ ውትድርና ያሰለጠናቸውን የሰራዊት አባላት አስመረቀ። ተመራቂ የሰራዊት አባላቱ በበኩላቸው የሚሰጣቸውን ማናቸውም ግዳጆች በብቃት በመወጣት ሀገርን ከጥቃት ለመጠበቅ ዝግጁ መሆናቸውን ተናግረዋል። ሚካኤል ገዙ
ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው በብላቴ የልዩ ዘመቻዎች ማሰልጠኛ ማዕከል መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊት አባላት ዛሬ ተመርቀዋል። የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ዋለልኝ ታደሰ ተመራቂ ወታደሮች በውጊያ ቴክኒክ፣ በአካል ብቃትና በሌሎች መሰረታዊ ጉዳዮች ላይ በንድፈ ሐሳብና በተግባር የታገዘ ወታደራዊ ስልጠና ማግኘታቸውን ተናግረዋል። ማንኛውም ቦታና ወቅት ጠላት የጠላትን ቋሚና ተንቀሳቃሽ ኢላማዎችን መደምሰስ የሚያስችል አቅም እንዲፈጥሩ ተደርጓል። በዚህ መሰረትም በተኩስ ትምህርት እስካሁን ድረስ ባገኙት ውጤት 66.6% በማምጣት ተኩሳቸውን አጠናቀዋል። በቀን በስልት ትምህርትም ወታደራዊ ስልት ትምህርትን የተለያዩ እንቅስቃሴዎችን በመጠቀም ፈጣንና ተንቀሳቃሽ እንዲሆኑ ተፈጥሮና ሰው ሰራሽ መሰናክሎችን አልፎ ጠላትን መደምሰስ የሚያስችል ወታደራዊ ስልት ትምህርቶችን ተሰጥቶ አቅም እንዲፈጥሩ ተደርጓል። የመከላከያ ህብረት ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ለተመራቂ የሰራዊት አባላቱ ባስተላለፉት መልእክት ተመራቂዎች ያገኙትን እውቀትና ክህሎት ተጠቅመው በሚሰማሩበት ቀጠና ሁሉ የሚሰጣቸውን ግዳጅ በብቃት እንዲፈጽሙ መልእክት አስተላልፈዋል። የዛሬ ተመራቂዎችም ከጀግናው ሰራዊታችን ጋር በመቀላቀል በምትሰማሩበት ግዳጅ ቀጠና ሁሉ በላቀ ጀግንነትና ቆራጥነት የታሪክ አደራችሁን እንደምትወጡ እምነቴ የጸና ነው። ሌላው በምርቃት ስነ ስርዓቱ ላይ በመገኘት ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሊዳሞ በየዘመናቱ በተነሱብን ወረራዎች ተፈትነን ይሆን እንጂ ሽንፈትን አናውቅም ያሉ ሲሆን፣ ተመራቂ የሰራዊት አባላትም በቀጣይ በሚኖራቸው ስምሪት ሁሉ ሀገራቸውን እንዲጠብቁ አሳስበዋል። በተለያየ ጊዜ ሲያጋጥማት የነበረውን አደጋ የሰለጠነም ያልሰለጠነም ዜጎቿ በመተባበር ከራሳቸው በላይ ለሀገራቸው ቅድሚያ በመስጠት በዱር በገደል በማደር በመውደቅ ሲታደጓት ሲያከብሯት ሲያስከብሯት መጥተዋል። አንድም ትፈተናለች እንጂ ተሸንፋ አታውቅም። አሁን ባገኛችሁት እውቀት የራሳችሁን ጥበብና ክህሎት ጨምራችሁ በወታደራዊ ስነ ምግባር ታንጻችሁ ወቅታዊ ግዳጃችሁን በብቃት እንድትወጡ አደራ እላለሁ። ተመራቂ የሰራዊት አባላት በበኩላቸው የሚሰጣቸውን ማናቸውም ግዳጆች በመወጣት ሀገርን ከጥቃት ለመጠበቅ ዝግጁ መሆናቸውን ተናግረዋል። ወደፊት ኢትዮጵያ ያላትን ራዕይ ሲያስቡት ውስጣቸው ላይ የሚያበግናቸው ነገር አለ። የእሷን የሩቅ ህልም ሲያስቡት የኢትዮጵያ ስኬት ስለሚታያቸው ያኛውን ስኬት ላይ እንዳደርስ ማይፈነቅሉ ድንጋይ ማይቆፍሩ አፈር የለም። ስለዚህ ያን ነገር ደግሞ ለማሳካት ብዙ ጥረዋል፣ ግን መቼም አይሳካላቸውም። እኛ እያለን እና በቁርጠኝነት ነው ሁላችን የሚመጣ ነው። ሁሉም ሰው ሁሉም ኢትዮጵያ አንድ ነው የሆነው በዚህ ሰዓት። ከጥግ እስከ ጥግ ከጥግ እስከ ጥግ አንድ በሆነበት ሰዓት ማንም ምንም አይነት ጠላት አይደለም። እኛ አሁን እኮ ርዝራዡ ነው የቀረው። እኛ ልንለቃቀማቸው ነው የምንሄደው። ከወንድሜ ጋር ነው የመጣ ነው። ያው ቤተሰብ መርቆ ነው ይሸኛል። ቤተሰብ ለሀገራችን ጉዳይ ብለን ከትምህርታችን ገበታ ነው የመጣ ነው። በቃ ሀገር ከትምህርታችን በፊት ሀገር ሲኖር ነው ትምህርታችን የምንማረው ብለን ከትምህርት ነው ወደዚህ የመጣ ነው። እኔ በብዛት የጥቅምት 24ቱ ነው ማለት ነው። በቃ ለኢትዮጵያ ሕዝብ ማለት ነው ከልቡ የማይጠፋው ነው ድርጊት የተፈጸመው መከላከያችን ላይ። ይህንን ደግሞ እኛ ደግሞ ይህንን ጁንታ ደግሞ ከገባበት ገብተን የገባበት ጉድጓድ ፈንቅለን ለማውጣት ዝግጁ ነን እና ከበቂ በላይ እኛ ስልጠና ወስደናል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ብላቴ ወታደራዊ ማሰልጠኛ። በአፋር ክልል በአሸባሪው የህወሓት ቡድን በተከፈተው ጦርነት ከቤት ንብረታቸው ለተፈናቀሉ ዜጎች የደቡብ ክልል የገንዘብና የአይነት ድጋፍ አደረገ። ድጋፉ የደረሰው ችግር በጋራ እንደሆነ ለማሳየትና ተፈናቃዮችን የማቋቋሙ ኃላፊነት የሁላችንም ስለሆነ የተደረገ ነው ብለዋል የደቡብ ክልላዊ መንግስት በርክክቡ ወቅት። ተመስገን ሽፈራው። አሸባሪው የህወሓት ቡድን በአፋር ህዝብ ላይ ከፍቶት የነበረውን ጦርነት በጀግናው የሀገር መከላከያ ሰራዊትና በአፋር ልዩ ኃይልና ሚኒሻም በአስተማማኝ መልኩ ተመክቷል። የሽብር ቡድኑ ህወሓት ጦር በከፈተባቸው ቦታዎች ላይ የነበሩ ንጹሐን ግን ተፈናቅሏል፣ ለበርካታ ችግሮችም ተዳርገዋል። እነዚህን ዜጎች ለማቋቋምና ለመደገፍ ሁሉም በሚችለው እየተረባረበ ይገኛል።
የደቡብ ብሔር ብሔረሰቦችና ህዝቦች ክልልም በአፋር ክልል በጦርነቱ ሳቢያ ለተፈናቀሉ ዜጎች የገንዘብና የአይነት ድጋፍ ይዞ ሰመራ መጥቷል። ድጋፉን ይዘው የመጡት የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው የገጠመንን ችግር ተሻግረን የነገን ብርሃን ለማየት የሚያስችል ተስፋ በእጃችን ይዘናል ብለዋል። ይሄ ችግር ይሄ ሙከራ ዋጋን ከፍልበት ይሆናል፣ ግን በድል እንደምናሸንፍ ድል አድርገን እንደምንመለስ የአፋር አርብቶ አደሮች የሰለጠኑ ሚሊተሪ የሰለጠኑ ሳይሆኑ በተፈጥሯቸው ጀግንነት የተላበሱ የአፋር አርብቶ አደሮች ምላሽ ሰጥተው ከአፋር ምድር ጠራርገው አስወጥተው አሳይተውናልና ይሄ በሁሉ መስክ እንደሚቀጥል በዚህ አጋጣሚ መናገር ይቻላል። ያለን አክብሮትና ምስጋና ልንገልጽላቸው እንፈልጋለን። የሽብር ቡድኑ የአፋር ህዝብ ላይ ያደረሰው ጉዳት በጥቁር መዝገብ የሚጻፍ ነው ያሉት የአፋር ክልል ርዕሰ መስተዳደር አወል አርባ፣ የአፋር ህዝብና የጸጥታ ኃይሉ ጁንታውን ከአፋር አስወጥቻለሁ ብሎ እጁን አጣጥፎ አይቀመጥም ብለዋል። የጁንታን ነገር አሁንም ቢሆን ጀምረናል፣ አልጨረስንም። ከአፋር ወጣል ብለን አይደለም እያሰብን ያለ ነው። አማራን አርሶ አደር እየበጠበጠ እስካለ ድረስ አፋር ነጻ አልወጣም ብለን ነው እያሰብን ያለ። ስለዚህ ለጁንታ ኤኒታይም መዘናጋት የሚባል ነገር አያስፈልግም። ምክንያቱም ተራ ሽፍታ ነው። ለተራ ሽፍታ ባገኝበት አጋብ ምክንያቱም ዋናው የሽፍታ አሁን ሰዓት መተዳደር ያደረገ ምንድን ነው? ዘርፌ ይኖራለሁ ነው። በቃ ዘርፌ ይኖራለሁ ብሎ ራሱን ያዘጋጀ ኃይል ነው። በቃ እየዘረፉ ይኖራሉ። ኢትዮጵያን ለማፍረስ ሌት ተቀን እየሰራ ያለ ኃይል ነው። ይሄ ደግሞ ተረጎጃ አይደለም። ኢትዮጵያን ማፍረስ ከባድ ነው። በዚህ ላይ ሁሉም ኢትዮጵያዊ ሁሉም እንደ ሀገር በጋራ ይህንን ጠላት አጀንዳ ካደረግነው እርግጠኛ ነኝ በአጭር ጊዜ ውስጥ አሸናፊዎች እንሆናለን። የገጠሙን ችግሮች አስከፊ ቢሆኑም ችግሮቹ ግን ሀገራዊ መልካም እድልን ሰጥቶናል ያሉት የደቡብ ክልል ምክትል ርዕሰ መስተዳደር ርስቱ ይርዳው፣ ይህም በህብረት አንድ ሆነን እንድናሸንፍ ያደርገናል ሲሉ ገልጿል። ጦርነቱ ጉዳት ብቻ ሳይሆን እጅግ የሚደንቅ አብሮነትም አንድነትም ስለ ኢትዮጵያ የበለጠ ጣልናት፣ በተናት፣ አጠፋናት ያሉትን ኢትዮጵያዊነትን እንደገና እንዲያገግም ያደረገበት ኢትዮጵያውያን ሆ ብለን በአንድነት የተሰለፍንበት ወቅትም ስለሆነ ዜጎቻችንን በማቋቋም ጠላት ከመመከት ጎን ለጎን የተፈናቀሉትን ማቋቋም በአንድነት በኢትዮጵያዊነት በአንድ ቤተሰብ መንፈስ አጠናክረን የምንቀጥልበት ይሆናል። ዛሬ እዚህ የተገኘ ነው የመጀመሪያውን ዙር ድጋፋችንን ለመለገስ። ዋናው ነገር በመንፈስ አብረናችሁ እንደሆንን ለመግለጽ ነው። ትንሽ ነገር ይዘን መምጣት ነበረብን፣ ይዘን መጥተናል። ይዘን የመጣ ነው ለተፈናቀሉ ወገኖቻችን ቶሎ እንዲደርሳቸው በሚል ወደ 800 ኩንታል ዱቄት ይዘን መጥተናል። እንደዚሁ ወደ 8000 ሊትር ዘይት ይዘን መጥተናል። ከዛ በተጨማሪ ደግሞ በቅርብ እነዚህን ሰዎች የሚጎደላቸውን እያየ ማሟላት የሚችልበትን የገንዘብ ድጋፍ ያስፈልጋል ብለን ስላመንን 25 ሚሊዮን ብር ድጋፍ ይዘን መጥተናል። የመጣውን ድጋፍ የተረከቡት የአፋር ክልል ርዕሰ መስተዳደር አወል አርባ ኢትዮጵያ አሁን የኢትዮጵያውያንን መተባበርና መደጋገፍ ትፈልጋለች ብለዋል። አንዳንዱ ያለው አይሰጥም፣ አንዳንዱ ያለው ይሰጣል፣ አንዳንዱ ደግሞ ማለት ነው የሌለውን ያመጣል። በጣም ትልቅ ነገር ነው። ትልቅ ከባድ ሰብት እንደ ሀገር አሁን ስንት ፈተና ውስጥ ነው እንደ ሀገር የኑሮ ውድነት ጋር ሌላው ጋር ሲጨመርበት ማለት ነው። እና አጠቃላይ ግን ያው ለአፋር ብሔራዊ ክልል መንግስት ህዝብ ለሰጣችሁት ክብር በጣም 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 ለቅ ያለ ምስጋና እናቀርባለን። በአፋር ክልል ከ200,000 በላይ ዜጎች በህወሀት የሽብር ቡድን ምክንያት ተፈናቅለው በየመጠለያ ጣቢያዎቹ ይገኛሉ። ለኢቲቪ ዜና ተመስገን ሽፈራው፣ አፋር ሰመራ። የኢትዮጵያን እውነት ለዓለም ማሳወቅ በሚል ሀሳብ የተዘጋጀው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የፊርማ ማሰባሰብ ፕሮግራም በአማራ ክልል በይፋ ተጀመረ። ፊርማቸውን በማሳረፍ መርሃ ግብሩን ያስጀመሩት የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኝ ፕሮግራሙ በአሸባሪ ህወሓት እጩዎታቸው የተቀማ መፈናቀልና ረሃባቸው ጆሮ ለተነፈገው የአማራ ክልል ተጎጂዎች ድምፅ እንደሚሆን ገልጸዋል።
ሁሉም ያደጉ የበለጸጉ አገሮች አሁን ያለንበትን ነባራዊና ህሊናዊ ሁኔታ እንዲረዱት እንፈልጋለን። የተወረርነው እኛ ነን። እየተጨፈጨፍን ያለነው እኛ ነን። እየተዘረፍን ያለነው እኛ ነን። ልጆቻችን ተገደው እየተደፈሩ ያሉት የእኛ ልጆች ናቸው። አረጋውያን በሰላም ውለው በሰላም አይገቡም፣ በየተገኙበት ይገደላሉ። ሴቶች በየተገኙበት ከፍተኛ ግፍ እየተፈጸመባቸው ነው። የዜጎቻችን የዕለት ምግብ ሳይቀር እየተዘረፈ እየተወሰደ ያለበት ሁኔታ ነው ያለው። መድኃኒት ማግኘት ያለባቸው ዜጎች መድኃኒት እንዳያገኙ ከፍተኛ ጫና እየተፈጸመባቸው ነው። መድኃኒት የማግኘት ዓለም አቀፍ መብታቸው ተከልክሏል፣ ተነፍጓል። በሕይወት የመኖር የዜጎች መብት በግላጭ ተጥሷል። ይህንን ዓለም አቀፉ ማኅበረሰብ በተለይ የበለጸጉ አገሮች እንዲረዱት እንፈልጋለን፣ እንዲያውቁት እንፈልጋለን። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግሥት ንቅናቄ የተዛባውን የሀገር ገጽታ ለመገንባት ያለውን የህብረተሰቡ ፍላጎት ያስገነዝባል ብለዋል። በሁሉም አካባቢ ግፍ እየተፈጸመባቸው ላሉ ሕፃናት ድምፅ ሆነው እያገለገሉ አይደለም። በሁሉም አካባቢ ዘር ተኮር ጥቃት ለተፈጸሙ ንጹሐን ዜጎች ድምፅ ሆነው እያገለገሉ አይደለም። አንዳንድ ቦታ የተፈጸሙ ጥቃቅን ጉዳዮችን አነፍንፈው አጣርተው ለዓለም ማህበረሰብ እንደሚያጋልጡት ሁሉ በተለይ በአማራ ክልል ላይ በብዙ አካባቢዎች እየተፈጸሙ ያሉ ዓለም አቀፍ ግፎችን፣ በዓለም አቀፍ ደረጃ የሚወገዙ ጥፋቶችን ለዓለም አቀፉ ማህበረሰብ እያጋለጡ አይደለም። ድምፃችንን ማዳመጥ የሚፈልግ ቀናይ አመለካከት ያለው ሚዲያ፣ ቀናይ አመለካከት ያለው ህዝብ፣ ቀናይ አመለካከት ያለው ለሰብአዊ መብት የቆመ ማህበረሰብ ተቋም እንፈልጋለን።